ዜጎች በማንነታቸው የማይፈናቀሉበትን ሀገር ለመገንባት መንግስት በቁርጠኝነት እየሰራ እንደሚገኝ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የሸገር ማሷ ፕሮጀክቶች በፍጥነትና በጥራት መጠናቀቃቸው ገበታላ ሀገር ፕሮጀክት ለመደገፍ እንዳነሳሳቸው ባለሀብቶች ተናገሩ። የአፍሪካ በሽታዎች መከላከያና መቆጣጠሪያ ማዕከል ለአፍሪካ ሀገራት በቂ ኮቪድ-19 ክትባት ለማቅረብ እየሰራ መሆኑን አስታወቀ። የሚሉት ዋና ዋናዎቹ ናቸው። ተናስልኝ ጥር 16 2013 ዓ.ም ተመረተ እንደምላችኋል የኢትዮጵያ ቴሌቪዥን ነው። ከሳቱ ዜናዎች ጋር አንተነ ደግፌ ነኝ። አብራችን ቆዩ። ዜጎች በማንነታቸው የማይፈናቀሉበት ሀገር ለመገንባት መንግስት በቁርጠኝነት እየሰራ እንደሚገኝ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። አቶ ደመቀ ኢትዮጵያ አንዱ ብሔር ሌላውን አስወግዶ የሚኖርባት ምድር አይደለችም ብለዋል። ከ174000 በላይ መተከል ዞን ተፈናቃዮች በሚገኙበት የአዊ ብሔረሰብ ዞን የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለዚሁም የቤንሻንጉል ጉሙዝ ክልል መተከል ኮማንድ ፖስት ዋና አስተባባሪ ሌተራል ጀነራል አስራት ዴኔሮና የተለያዩ ፌዴራል እና የክልል ስራ ኃላፊዎች እንዲሁም አርቲስትና አክቲቪስት ታማኝ በየነ ከተፈናቃይ ተወካዮች ጋር ምክክር አድርገዋል። የዚህ ዜና ዝርዝር እንደደረሰን እናቀርባለን። የሸገርን ማሷ ፕሮጀክቶችን በፍጥነትና በጥራት መጠናቀቃቸው ገበታላ ሀገር ፕሮጀክት ለመደገፍ እንዳነሳሳቸው ባለሀብቶች ተናገሩ። ባለሀብቶቹ ለኢትዮጵያ ዜና አገልግሎት የሰጡን አስተያየት ደምስ መክሪያው እንደሚከተለው አሰናድቶታል። በጠቅላይ ሚኒስትር አብይ አህመድ ሐሳብ አመንጭነትና በተለያዩ ድርጅቶችና ግለሰቦች ድጋፍ የተከናወኑት የሸገር ማሷ ፕሮጀክቶች በአጭር ጊዜ ውጤታማ መሆናቸው ይታወቃል። መሰል ፕሮጀክቶችን ከከተማ ባሻገር አገራይ ለማድረግ እየተከናወነ ባለው ስራም በርካታ ድርጅቶችና ግለሰቦች በፈቃደኝነት ድጋፍ እያደረጉ ነው። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉ ባለሀብቶች የሸገርን ማሷ ፕሮጀክቶች በፍጥነትና በጥራት በመጠናቀቃቸው የተሰማቸውን ደስታ ገልጸዋል። ፕሮጀክቶቹ የኢትዮጵያን የተፈጥሮ ሀብት በማልማት በርካታ ቱሪስቶችን ከመሳብ ባለፈ ለበርካታ ዜጎች የስራ እድል በመፍጠር ለምጣኔ ሀብት እድገት ጉልህ አስተዋጽኦ እንደሚኖራቸው ተናግረዋል። የመሆን ፒኤልሲ ስራ አስኪያጅ ሀርሽ ኮታሪም በኢትዮጵያ ልማት ጉዞ አሻራቸውን ማሳረፍ መቻላቸውን እንደ ትልቅ እድል ነው የቆጠሩት። ድርጅታቸው ለገበታ ለሸገር 5 ሚሊዮን ብር ለገበታ ለሀገር ደግሞ የ10 ሚሊዮን ብር ድጋፍ ማድረጉንም ገልጸዋል። አሻራ መጣል ጥሩ ነው፣ ለሀገር ነው የምንጥለው። ባለፈው ለከተማ ነው የጣል ነው፣ አሁን ደግሞ ለሀገር ነው የምንጥለው። ትልቁ ያስደሰተኝ ነገር ባለፈው ለሸገር አሻራችን ስንጥል ፕሮጀክቱ ከጊዜው በፊት አልቆ ተገኘ። ጎብኝተናል። ሲገነባም ደግሞ አንድ ሁለቴ ያው አሳይቶናል። አሁንም ያ ፕሮጀክት አልቆ ከጊዜ በፊት አልቆ ለህዝብ ኦልሬዲ ተረክቧል። አሁን ያ ነው ኮንፊደንስ የሰጠኝ። ለገበታ ለሸገርና ለገበታ ለሀገር ፕሮጀክቶች 5.5 ሚሊዮን ብር ድጋፍ ያበረከቱት የወለጌ የግል ማህበር ባለቤትና ስራ አስኪያጅ አቶ ሙስጠፋዋል በበኩላቸው አሁን በኢትዮጵያ የተጀመሩ የልማት ፕሮጀክቶች ከታሰቡት በላይ ውጤታማ በመሆናቸው ዜጎች አሻራቸውን ሊያሳርፉ ይገባልም ብለዋል። በተሰራው ስራ እጅግ በጣም ነው ደስ አለኝ። ለማመን ነው ያቃተኝ። በየቦታው ብዙ ሀገር ዙሪያ ይቻለሁ። እኔ ሀገሬ ነው ያለሁት ወይስ ሌላ ሀገር ነው የሚል ነገር ነው የጫረብኝ። ቅድም ስለ አዲስ አበባ ሸገር ላይ የተሰሩት ስራዎች እጅግ የሚያኮራና እጅግ ደስ የሚል ነው የተደረገው። ያ ከሚገባው በላይ አስደስቶኛል። እንደ ባለ ሀብቶቹ ገለጻ የገበታ ለሀገር ፕሮጀክቶች ከአካባቢ ውበትና ከቱሪስት መስህብነት ባለፈም የበርካታ ዜጎችን ህይወት የመቀየር አቅም አላቸው። የፕሮጀክቶቹ እውን መሆን ለቀጣዩ ትውልድ አሻራ ከመጣል ባሻገርም ለኢትዮጵያ እድገት ጉልህ አስተዋጽኦ ይኖራቸዋል። ስንት ሺህ ዶላር ከፍሎ ስዊዘርላንድ ሄዶ ዩሮፕ ሄዶ ሀይቅ ያያል። ይሄ ሀይቅ በሀገራችን ውስጥ አለ። ይሄ ውበት በሀገራችን ውስጥ አለ እና ይህን ውበት ትንሽ ብናለማው
ብዙ ሰው መጥቶ ይቆያል፣ ያያል፣ ይዝናናል፣ ይጫወታል፣ ስለ ሀገራችን ሞር ያውቃል፣ ይለምዳል። እኛም ደግሞ ስለ ሀገራችን ማስተማር እንችላለን። ይሄ ደግሞ ትልቅ እድል ነው። እኛ ያደረግነውን እኛ ላንበላው እንችላለን፣ የተከልነው ግን ከሀያ ዓመት ከሰላሳ ዓመት በኋላ ከአርባ ዓመት በኋላ ቀደም ብሎ የተከሉት ሰዎች እኛ ተጠቀምንባቸው፣ ቆረጥ ነው፣ ጨረስ ነው። አሁን ደግሞ እኛ ደግሞ ይህን ነገር አድርገን መሄዳችን ለልጆቻችን ሀብት ትተን መሄድ አለባት። ከገበታ ለሸገር ፕሮጀክቶች መካከል እንጦጦና አንድነት ፓርኮች እንዲሁም ሸገር የወንዞች ዳርቻ ልማት ሲጠቀሱ፣ ኮይሻ፣ ወንጭና ጎርጎራ ደግሞ በገበታ ለሀገር የሚለሙ አገራዊ ፕሮጀክቶች ናቸው። ዘገባው የኢትዮጵያ ዜና አገልግሎት ነው። ቀደም ሲል ላነበብኩት ዜና መልሳለሁ። ዜጎች በማንነታቸው የማይፈነቅሉባት ሀገር ለመገንባት መንግስት በቁርጠኝነት እየሰራ እንደሚገኝ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። አቶ ደመቀ ኢትዮጵያ አንዱ ብሔር ሌላውን አስወግዶ የሚኖርባት ምድር አይደለችም ብለዋል። ከ174,000 በላይ መተከል ዞን ተፈናቃዮች በሚገኙበት የአዊ ብሔረሰብ ዞን የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የቤንሻንጉል ጉሙዝ ክልል መተከል ኮማንድ ፖስት ዋና አስተባባሪ ሌተናል ጀኔራል አስራት ዴኔሮና የተለያዩ የፌዴራልና የክልል የስራ ኃላፊዎች እንዲሁም አርቲስትና አክቲቪስት ታማኝ በየነ ከተፈናቃይ ተወካዮች ጋር ምክክር አድርገዋል። ራይል ፍሬው ተጨማሪ አላት። በቻግኒ ከተማ ራንች መጠለያ ጣቢያ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን ከተፈናቃይ ተወካዮች ጋር ምክክር አድርገዋል። መንግስትን የሚደግፉ ጠንካራ ክንዶች ለእርዳታ ሊዘረጉ አይገባም ያሉት ተፈናቃዮቹ ከደረሰባቸው በደል በተጨማሪ የሀገርና የወገን ሸክም መሆናቸው እንዳሳዘናቸው ገልጸው መንግስት ወደ ቀያቸው እንዲመልሳቸው ጠይቀዋል። እኛ ምን ገብር ሰዎች እስከ መቼ ነው ታዝለን ምን ኖረው? ባንቀልባ ላይ ተመልሰን ምን ወጣ ስለምንድን ነው? አርሰን ምን በላ ሰዎች ነን? በተሳቢ ምን ጭን ሰዎች ነን? መንግስት አሁን በዚህ ሳምንት በዚህ ወር ወስዶ አደራጅቶ ቢከተን ምን አለ? ይሄ ነው ጩኸታችን። እኛ ምን ፈልገው ዘላቂ ኑሯችንን ነው። ይሄ ልማት ይሄ ህዝብ ማለት ነው። ለወረዳው በአመት 3 ሚሊዮን ብር ነው ሲያስገባ የነበረ በቀረጥ ሲያስገባ የዋለው ብቻ። እንኳን ለመንግስት የሚረዳ ህዝብ ነው እዚህ ለመረዳት ተቀምጦ ጥፍጥፍ ሚል እንደወረቀት። እኛ የምንፈልገው ዘላቂ ነው። መንግስት እውነት ካለ፣ የኢትዮጵያ አምላክ እውነት ካለ እኛን በሰፈራ መልክ ይውሰደን፣ ወጣቱን ያስታጥቅልን። የመተከል ዞን የተቀናጀ ግብረ ኃይሉ አስተባባሪ አቶ ተስፋዬ በልጅጌ በአካባቢው ተደጋግሞ በሚከሰተው መፈናቀል ከተመለሱ በኋላ ተፈናቃዮች ይደርስባቸው የነበሩ ችግሮች እንዳይደገሙ የጠራ ስራ እየተሰራ እንደሆነ ገልጸው ከማህበረሰቡ ጋር በሚደረጉ ውይይቶች በሚረጋገጠው ሰላም ተፈናቃዮችን በዘላቂነት ወደ ቀያቸው ለመመለስ እየተሰራ መሆኑን ገልጸዋል። ተመሳሳይ ጉዳት ሳይደርስ እንዴት በቋምነት ባላችሁበት መቋቋም ባላችሁበት መስራት ለሀገርም ለቤተሰብም ለእናንተ መሆን ትችላላችሁ የሚለውን ነገር በተመለከተም በዘላቂነት እቅድ ወጥቶ እየተሰራ ነው ያለው። በማንነት ምክንያት የሚደርስ በደልና መፈናቀል እንዲቆም መንግስት በቁርጠኝነት እየሰራ ነው ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን ኢትዮጵያ አንዱ ብሔር ሌላውን አስወግዶ የሚኖርባት ሀገር አይደለችም ብለዋል። አንድን ማህበረሰብ ከአንድ አካባቢ አጽድቶ ሌላው በተለየ የሚኖርበት የኢትዮጵያ ምድር የለም። ይህን እናስከብራለን። ለዚህ ደግሞ መንግስት ሁልጊዜ ከላይ የተንቆረቆረ ብቻውን መፍትሄ አይሆንም። የእናንተ ኃላፊነት፣ ጽናት፣ መደራጀት፣ አብሮነት ያስፈልጋል። በዚህ ደረጃ ነው መመልከት ያለባችሁ። ለዚህ የጉብዝ ማህበረሰብ አንድም ትርፍ አያገኝም። ለዚህ ይሄ ማህበረሰብ የአማራው፣ የአገው፣ የሽናሻ፣ የኦሮሞ አንድ ትርፍ አያገኝ። በሌላ በኩል ተፈናቃዮቹ በለደራሽ ድጋፍ በኩል የሚታየው የፍትሐዊ ተደራሽነት ችግር እናቶችና ህጻናትን ለረሃብ የዳረገ መሆኑን አንስተዋል። ራሽን ይባላል ይመጣል። እኛም እንደሚሉት ጓደኞች እንደሚሉት አናይም። እስካሁን እንዲቆጥም ራሴ በራሴ ማላየሁ። 30 ኪሎ ሩዝ መታ ነበር። ትንሽ ልጅ ያለች እንዲህ ብላ ቀምሳ አትነካውም። ለበሽታ ሊያጋልጥም ተነስቷል። አሁንም ራብ ሁሉ ህዝቡ ሊያልቅ ተነስቷል። እኛ ወደፊትም እያለቀስንና ያለ ነው። እንኳ ደረሳችሁልን ወንድሞቼ። ሁሉም ማዱ ስተማዱ ይጫናል። ራሽን አላየንም።
ስንዴት ንስርሳን ነበር የሚሉ ሴቶች አሉ እንጂ በራሴ ባይኔም ዲቆት አላዩ የፌደራል መንግስትን በመወከል 26 ሚሊዮን ብር በላይ በስፍራው በመገኘት ድጋፍ ያደረጉት የገቢዎች ሚኒስትር አቶ ላቃ ያሊዮን ጨምሮ ከ1 ሚሊዮን ብር በላይ ድጋፍ ያደረገው የግሎባል አሊያንስ አስተባባሪ አርቲስት አማኝ በየነ በአቅርቦቱ መዘግየትና ለታየው የፍትሃዊነት ችግር ቅሬታቸውን ገልጸዋል የታዩ ችግሮች እንዲቀረፉና ድጋፉ በፍትሃዊነት እንዲዳረስ ተፈናቃዮች ከመስገባና ለየታ ጀምሮ ለአካባቢው አስተዳደር ድጋፍ እንዲያደርጉ ሚኒስትሩ አቶ ላቃ ያሊዮን አሳስበዋል ትክክለኛ ተፈናቃዮች ትክክለኛ ቀድሚያ መረዳት ያለብን ለምሳሌኛ ያመጣነው ወተት ለመጫቶች ጻላላቸው እንዲሰጥ ሌላውም ተነጋግረናል ስለዚህ ሰውንም ምጣቁት እናንተ ናችሁ እናንተ ማገዝ አለባችሁ በቻግኒ ከተማ ራንች መጠለያ ጣቢያ ብቻ ከ60 ሺህ በላይ ተፈናቃዮች ይገኛሉ ለኢቲቪ ራሂል ፍሬው ባህር ዳር በመተከል ዞን በተካሄደው የህግ ማስከበር ኦፕሬሽንና የህዝባዊ ምክክሮች ተፈናቃዮችን ወደ ቀያቸው ለመመለስ የሚያስችሉ ጥይት መታየቱን ሌተናል ጀነራል አስራት ደነሮ ተናገሩ። በኦፕሬሽኑ ከቀያቸው ሸሽቶ የነበሩ ከ7000 በላይ የጉምዝ ብሔር ነዋሪዎችን መመለሳቸው ለዚህ አብነት መሆኑን ጀነራሉ ከተፈናቃዮቹ ጋር በተወያዩበት ወቅት ገልጸዋል። የትኛው ወረዳ ነው የትኛው ቀበሌ ነው ትልቅ ችግር ያለበት ጣላት በብዛት ሽፍታው የሚንቀሳቀስበት ብለንም በኮማንድ ፖስት ደረጃም ለይተናል። ዳንጉር ላይ ብዙ ስራ ተሰርቷል የተሻለ ለውጥ መጥቷል ዳንጉር ላይ የጉሙዝ በረሰቦች ወደ ጫካ ገብተው የነበሩ ከ7000 በላይ የሚሆኑ ወደ መንደራቸው ተመልሷል ይሄ ለሁሉም በረሰብ ለሁሉም ኗሪ ጥሩ ስራ ይፈጥራል ጥሩ እድል ይፈጥራል ምክንያቱም እነሱ ጫካ ሄዱ ማለት ጣላት እነሱን እንደ ጋሻ ነው የሚጠቀም የነበረው ሽፍታው እንደዛ ነው የሚጠቀመው ከነሱ ከህዝቡ ጣላትን ለመለጠር የተሰራው ስራ የሽምግልና ስራም የኦፕሬሽን ስራም በጥሩ ሁኔታ የተካሄደ በመሆኑ በዚህ አጋጣሚ ልገልጽላችሁ ወዳለው ወደ 7 የሚሆኑ ቀበሌዎች ላይ ጉሙዞች ተመልሰዋል እንደ ሪፖርተራችን ራሂል ፍሬው ዘገባ ለችግሩ መፈጠርና መባባስ ድርሻ እንዳላቸው በተጠረጠሩ በጸጥታ መዋቅሩና በመንግስት አመራሮች የሚገኙ አካላትን ለህግ ከመቅረብ ጎን ለጎን ከተፈናቃዮች የተመለመለ ለጸጥታ ኃይል ማድራጅ ስራ መጀመሩ ለዘላቂ ሰላም ፋይዳ ይጎላ መሆኑን ተቀመዋል። የምትመለምሉትና አስተያየት የምትሰጡት ሰው እንደ ሚሊሻ ይሆንና ባንድ ቦታ ላይ ስልጠና ወይንም ኦሪንቴሽን ሰጥተን የህዝብን ደህንነት ሊጠብቅና መከላከያንና ፖሊስን ሊያግዝ የሚችልበትን ሁኔታ መስራት አለብን ብለን ጨርሰናል ከእናንተ ጋር መወያየቱ ብቻ ነው የሚቀረው። ነገር ግን እዛ በየቦታ ያሉት በየወረዳ ያሉት አስተያየት ሰጥተው የሚጨርሱበት ሂደት አሁን እየተፋጠነ ነው ያለው ብዙ ጊዜ አይወስድም ይሄ ከተሰራ ወደ መንደራችን ወደ ቀያችን ተመልሰን የምን ስራችሁን የምትሰሩበት ሁኔታ ለማመቻቸት ነው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለበዓልም ሆነ ለልዩ ልዩ ምክንያት ከባህር ማዶ በገንዘብ አስተላላፊዎች በኩል የተላከለውን ገንዘብ ከቅርንጫፎቻችን ሲቀበሉ በስዊፍት አድራሻችን ሲቢ ቴታ ገቢ ሲደረግሎ እንዲሁም የውጭ አገር ገንዘብ ሲመነዝሩ ባንካችን ከታሳሳ 1 እስከ ካቲት 15 2013 ዓ.ም ተመረደ ድረስ በሚቆየው የ21ኛው ዙር ይቀበሉ ይመንዝሩ ይሸለሙ ፕሮግራሙ ዘመናዊ የቤት አውቶሞቢል ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የጣ ቁጥር በስልኮ ይደርሶታል ከምን ግዜም አጋሮ በቀረበለት ገጸ በረከት ባለ እድል ይሁኑ ይቀበሉ ይመንዝሩ ይሸለሙ መልካም የጥምቀት በዓል የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ዜናችን እንደቀጠለ ነው የወልቂጤ ሆስፒታል በፍጥነት ተጠላቀቀ ለአገልግሎት እንዲበቃ አስፈላጊውን ክትትል እየተደረገለት መሆኑን የደቡብ ክልል ምክትል ርዕሰ መስተዳድር አቶ ሩስ ይርዳ ተናገሩ በ600 ሚሊዮን ብር እየተገነባ የሚገኘው የወልቂጤ ሆስፒታል በ10 ወራት ውስጥ ከ60 በመቶ ስራው ተከናውኗል ተብሏል የኢዚያን ተገባ ሐምራዊት ብራውን ተገርባለች በ600 ሚሊዮን ብር የሚገነባው የወልቂጤ ሆስፒታል የህዝቡን የቆየ ቅሬታ ለመፍታት በክልሉ በጀት እየተገነባ ይገኛል ይህ ሆስፒታል ግንባታው ከተጀመረ 10 ወራትን ያስቆጠረ ሲሆን 60 በመቶ የስራ ሂደት መድረሱ ተጠቁሟል። የሆስፒታሉን ግንባታ ሂደት የጎበኙት የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ፕሮጀክቱ በክልሉ ለሚገነቡ ሌሎች ፕሮጀክቶች ማሳያ ይሆናል ብለዋል። ልዩ ትኩረት ከሰጠናቸው ክልላዊ ፕሮጀክቶች
አንዱና ቀዳሚው ፕሮጀክት ነው። ይሄ ፕሮጀክት በጣም ከፍተኛ የሆነ የፋይናንስ ጥረት ቢኖርብንም ለህዝባችን እንደ መንግስት የገባነውን ቃል መጠበቅ አለብን ብለን ቅድሚያ ሰጥተን እየሰራን ነው ያለነው። በግንባታው ሁሉም ባለድርሻ አካላት ርብርብ እያደረጉ መሆኑን የተጠቆመ ሲሆን በፍጥነት ተጠናቆ ለአገልግሎት እንዲበቃ አስፈላጊውን ክትትልና ድጋፍ እንደሚደረግ የደቡብ ክልል ጤና ቢሮ ኃላፊ አቶ አቅናው ካውዛ ተናግረዋል። በተለይ የኮንትራክተሩ ኮሚትመንት በጣም ትልቅ ነው። ይሄንን በደንብ እንደ ቢሮም አፕሪሼት እናደርጋለን። ለሌሎች ኮንትራክተሮችም ተምሳሌት የሚሆን ነው። ብዙን ጊዜ ሌሎቹ ሰርተው በተጠበቀው ጊዜ ባለማምጣት በጀቶቹም ወደ ሌላ ሲሄዱ ነው የሚታየው እና እዚህ ጋር የሚታየው ግን እኛን እየቀደመ ነው እየሄደ ያለው እና ስለዚህ ይህንን አፕሪሼት እናደርጋለን። የሆስፒታሉን ግንባታ እያከናወነ የሚገኘው ተቋራጭ ስራ አስኪያጅ አቶ ዮሐንስ ኃይሌ ግንባታው ከተያዘለት ጊዜ ገደብ ቀድሞ ለማጠናቀቅ እየተሰራ መሆኑን ተናግረዋል። የተያዘለት ጊዜ የሁለት ዓመት ከስድስት ወር ፕሮጀክት ነው። ተጠናቆ ለአገልግሎት እንዲውል ውል የገባ ነው 900 ቀን ነው። እኛ በአንድ ዓመት ከስምንት ወር እንደ እግዚአብሔር ፍቃድ እናስረክባለን ብለን እየሰራን ያለ ነው። በዛ ስኬጁላችን መሰረት ትክክለኛው ታይም ላይን ያለ ነው። የወልቂጤ ሆስፒታል ግንባታ ሲጠናቀቅ ወልቂጤን ጨምሮ ለሶስት ወረዳ ነዋሪዎች አገልግሎት የሚሰጥ ይሆናል ተብሎ ይጠበቃል። የመሰረተ ልማት ስራዎች በተያዘላቸው ጊዜና በጀት እንዲጠናቀቁ የመንግስት ተቋማት ፕሮጀክት የማስፈጸም አቅም ማደግ እንዳለበት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ አሳሰቡ። ርዕሰ መስተዳድሩ በክልሉ የተጓተቱ ፕሮጀክቶችን በመጎብኘትና አቅጣጫ በመስጠት የተጠናቀቁትን ደግሞ አስመርቀዋል። ሚካኤል ገዙ ተጨማሪ አለው። በሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን ረጅም ጊዜ የተጓተቱ የቆዩና አሁን ላይ የተጠናቀቁ የንጹህ መጠጥ ውሃ ፕሮጀክት ወረዳን ከወረዳ የሚያገናኙ የጠጠር መንገዶችና የከተማ የውስጥ ለውስጥ መንገዶችን በቦርቻና ዳሌ ወረዳዎች በማስመረቅ በግንባታ ሂደት ላይ በሚገኙ ፕሮጀክቶች የስራ እንቅስቃሴ ዙሪያ ከሚመለከታቸው አካላት ጋር ምክክር አካሂደዋል። በፌዴራል መንግስት በክልሉና በተለያዩ ግብረሰናይ ድርጅቶች ከ321 ሚሊዮን ብር በላይ ወጪ የተደረገባቸው የመንገድ ፕሮጀክቶች ክልሉ በመገንባት የሚገኙ ሲሆን በባለፉት 6 ወራትም 380 ኪሎ ሜትር የሚሸፍን ወረዳን ኮረዳ የሚያገናኝ የጠጠር መንገድ በማጠናቀቅ ለአገልግሎት ክፍት ማድረግ መቻሉን የክልሉ መንገድና ትራንስፖርት ቢሮ ኃላፊ አቶ ብርሃኑ ለታሞ ገልጸዋል። በዚህ አመት ልንሰራ ወደ 123 መንገዶችን ነው ያዘነው። ድልድዮች 46 ድልድዮች ናቸው። ባለፉት በ6 ወራት ያያያችሁት 9 አልቋል። ወደ 37 አካባቢ ነው አሁን በጅምር ላይ ያላለቁ። በዚህ በጀት አመት ያልቃሉ ብለን የምንጠብቃቸው አሉ። መንገድም ወደ 380 ኪሎ ሜትር በአሁኑ ሰዓት አልቆ አገልግሎት እየሰጠ ነው ያለውና ሌላውም በአሁኑ ሰዓት ከዛሬም ጭምር እየተሰራ ነው ያለው። በሌላ በኩል በቦርቻና ዳሌ ወረዳዎች ለረጅም ጊዜ ተጓተው ይቆዩና በተደጋጋሚ ጥያቄ እየነሳባቸው የነበሩ ሁለት የውሃ ፕሮጀክቶችም ተጠናቀው በርዕሰ መስተዳድሩ ተመርቀዋል። ለተለያዩ የውሃ ፕሮጀክቶች ግንባታም 650 ሚሊዮን ብር ተመድቦ እየተሰራ እንዳለ የተገለጸ ሲሆን አሁን ላይ የተጠናቀቁት የውሃ ተቋማት ወደ ስራ መግባትም የውሃ ሽፋኑን የሚያሻሽለው እንደሚሆን የክልሉ የውሃና መስኖ ልማት ቢሮ ኃላፊ አቶ ውብሸት ጸጋይ ተናግረዋል። ዛሬ የተመረቁት ሁለት አስመርቀናል። ነገር ግን ያለቁ ፕሮጀክቶች አሉ። የአዳሜ ቴሶ፣ የኢላላ ሻፋሙ፣ የሻማና ገርማማ ፕሮጀክት፣ እዚህ የምታዩት የሃይሎ ፕሮጀክት፣ ጧት ያያችሁት የይርባዱ ዋንቾ ፕሮጀክቶች፣ እነዚህ በአሁኑ ጊዜ የተጠናቀቁ ናቸው። አጠቃላይ ካለን ፕሮጀክት አንጻር 38% ገደማ ነው ያለነው። አጠቃላይ እነዚህ ስራዎች ሲጠናቀቁ ወደ 46% ይደርሳል የሚል ግብ ጥለን ነው እየሰራን ያለ ነው። ርዕሰ መስተዳድር ደስታ ሌዳሞ የተጠናቀቁ ፕሮጀክቶችን ባስመረቁበት ወቅት እንደተናገሩት የተጓተቱ ፕሮጀክቶችን ማጠናቀቅ ቅድሚያ ተሰጥቶት እየተሰራ ይገኛል ብለዋል። በቅድሚያ ተጀምረው የቆዩ ፕሮጀክቶችን የማስጨረስ ስራ ነው እየሰራን ያለ ነው። እንደተመለከታችሁትም ዛሬ ያስመረቅናቸው ያሉና እያለቁ ያሉ ድልድዮች ጭምር ዘንድሮ የተጀመሩ አይደሉም። ቀደም ብሎ ተጀምረው ግን ሲንከባለሉ የነበሩትን እናስጨርስ ባልነው መሰረት እያለቁ መሆናቸውንም ነው ያረጋገጥ ነው። በያዝነውና ባቀድነው መሰረት በሪፖርትም በመድረኮች እየገመገምን እየሰማን ያለናቸው ነገሮችም ተጨባጭ መሆናቸውን እያረጋገጥን ያለ ነው።
በከፍተኞች የሚጀምሩ መሰረተ ልማቶች በተያዘላቸው ጊዜና የጥራት ደረጃ እንዲጠናቀቁ የመንግስት ተቋማት ፕሮጀክት የመምራትና የማስፈጸም አቅም ማደግ ይኖርበታል ብለዋል። የማስፈጸም አቅማችንን ያመራር ቁርጠኝነትን በመጨመር ቀን ብቻ ሳይሆን ለሌትንም ጨምረን በመስራት ህዝቡም ከጎናችን ተሰልፎ ምቹ ሁኔታ በመፍጠር ከህዝቡም ከፈጻሚውም ጋር እየተወያየን መሄድ ከቻልን ባጠረ ጊዜ ብዙ ጥያቄዎችን ማድረግ የምንችለውን ሁሉ ማድረግ እንችላለን ብዬ ነው የሚያምነው። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ። የወራቤ ዩኒቨርሲቲ በተለያዩ የትምህርት መስክ ያሰለጠናቸውን 1000 በላይ ተማሪዎችን አስመረቀም። ከተመራቂዎቹ ለሀገራዊ ለውጥ እንዲሰሩ በመረቃ ስነ ስርዓቱ ላይ ተገኙት የቀድሞው የኢፌድሪ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ተናግረዋል። የኢትዮጵያ ዜና አገልግሎትን ዘገባ በቴሌም ጥጋቡ ታቀርባለች። የወራቤ ዩኒቨርሲቲ በመጀመሪያ ዙር በመጀመሪያ ዲግሪ አስተማራቸውን 1077 ተማሪዎችን አስመርቋል። ከተመራቂ ተማሪዎች መካከል 612 ወንዶች ሲሆኑ 465 ሴቶች ናቸው። ዩኒቨርሲቲው በአሁኑ ሰዓት ከ4000 በላይ ተማሪዎችን እያስተማረ ሲሆን ከነዚህ መካከል 125ቱ ትምህርታቸውን በሁለተኛ ዲግሪ የሚከታተሉ ናቸው ተብሏል። ተመራቂ ተማሪዎቹ በዩኒቨርሲቲ ቆይታቸው በቀሰሙት እውቀትና ክህሎት ሀገሪቱ የጀመረችውን የብልጽግና ጉዞ ከግብ ለማድረስ እንዲያውሉትም የዩኒቨርሲቲው ፕሬዝዳንት ዶክተር ኢንጂነር ተውፊቅ ጀማል አሳስቧል። ከሰማችሁት እውቀት ክህሎት ለሀገር ለቤተሰብ በሚጠቅም መንገድ በስራ ላይ በመዋል ኢትዮጵያ የጀመረችውን የለውጥና የልማት ጉዞ ፊት አውራሪ በመሆን የማስቀጠል አደራ ተጥሎባችኋል። መንግስት የትምህርት ዘርፉን ለማዘመን እየሰራው ያለው ሪፎርም ጅምር ለውጦችን እያስመዘገበ መሆኑን የተናገሩት የዩኒቨርሲቲው የቦርድ ሰብሳቢና የመንግስት ጉዳዮች ተጠሪ ሚኒስትር አቶ ጫላ ለሚ በበኩላቸው ወራቤ ዩኒቨርሲቲ ለዚህ ማሳያ መሆኑን አመላክተዋል። የወራቤ ዩኒቨርሲቲም ምንም እንኳን ከተመሰረተ አጭር ጊዜ ቢሆንም የውስጥ አቅሙን በማጠናከር ከዞንና የከተማ አስተዳደሩና ከአካባቢው ህብረተሰብ ጋር ተቀራርቦና ተናቦ በመስራትና የዩኒቨርሲቲው አመራር መምህራንና የአስተዳደር ሰራተኞች እንደ አንድ ቤተሰብ ተቀናጅተው በመስራታቸው ከነባር ዩኒቨርሲቲዎች ባልተናነሰ መልኩ የመማር ማስተማር የምርምርና የማህበረሰብ አገልግሎት ስራዎችን በመከወን አበረታች የለውጥ ጉዞ ውስጥ ይገኛል። የመርቃት ስነ ስርዓቱ የክብር እንግዳ የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ለተመራቂዎቹ ባስተላለፉት መልእክትም ተመራቂዎቹ ያገኙትን እውቀት አካባቢያቸውንና ህዝባቸውን ለመለወጥ እንዲጠቀሙበት ጥሪ አቅርበዋል። እውቀታችሁን እና ትምህርታችሁን ሰፈራችሁን መቀየሪያ፣ አካባቢያችሁን ለተሻለ ደረጃ መለወጫ፣ አልፎም ተርፎ በብዙ ፈተናዎች የተወጠረችውን ይችን ዓለም ወደ መልካም አቅጣጫ ማስቀየሻ አድርጋችሁ ብታስቡትስ ለማለት መርጣለሁ። ተመራቂዎችም በተማሩበት ዘርፍ ሀገራቸውን ከሙስና በጸዳ ስነ ምግባር ለማገልገል ያላቸውን ፍላጎት ገልጸዋል። የተማርኩት በአግሮኬሚስት ዲፓርትመንት ነው። በዚህ ሙያ ደግሞ ሀገሬን በጣም ማገልገል እፈልጋለሁ። በየትኛውም ዘርፍ ላይ ተቀጥሬ መስራት ሀገሬን መለወጥ የመለወጥ አላማ አለኝ። ሀገሬን ለማገልገል በተሰለፍኩበት የስራ ዘርፍ በጥናትና ምርምርም ይሁን ቀጣይ ትውልድ በመቅረጽም ይሁን ሀገሬን በሙሉ ብቃት ለማገልገል ዝግጁ መሆኔን በዚሁ አጋጣሚ ለመግለጽ እወዳለሁ። በምርቃት ስነ ስርዓቱ ላይ ዩኒቨርሲቲው በማህበረሰብ አቀፍ ፕሮግራሙ ኮቪድ-19ን ለመከላከል ለ450 አባወራና አማወራዎች እንዲሁም በህግ ማስከበር ዘመቻው ውጤታማ ለሆነው ለመከላከያ ሰራዊት የ1 ሚሊዮን ብር ድጋፍ ማድረጉንም አስታውቋል። በሌላ በኩል መደዋላቡ ዩኒቨርሲቲ በተለያዩ ትምህርት ዘርፎች በመጀመሪያና ሁለተኛ ዲግሪ ያሰለጠናቸውን ከ2000 በላይ ተማሪዎችን አስመርቋል። የኢዚያን ዘገባ ሩት ወርቁ ታቀርበዋለች። መደዋላቡ ዩኒቨርሲቲ በተለያዩ የትምህርት ዘርፎች በመጀመሪያና ሁለተኛ ዲግሪ በመደበኛ በማታና በክረምት መርሃ ግብር ያሰለጠናቸውን ከ2000 በላይ ተማሪዎች አስመርቋል። በመረቃው ስነ ስርዓት ላይ የዩኒቨርሲቲው ፕሬዝዳንት ዶክተር አህመድ ከሊል እንደተናገሩት ተማሪዎች የተለያዩ ውጣ ውረዶችን አልፈው በዩኒቨርሲቲው የተሰጡ የገጽ ለገጽ መካካሻ ትምህርት ወስደው ለመረቃ መብቃታቸውን ገልጸው በተለይ ኮሮናና ሀገራዊ የሰላም ሁኔታ መሰናክል ቢፈጥሩም አጋሽ ቴክኖሎጂዎችን ጭምር በመጠቀም ትምህርታቸውን ተከታትለው እንዲመረቁ ተደርጓል ብለዋል። ዩኒቨርሲቲው ከመጋቢት 2012 ጀምሮ የገጽ ለገጽ በኮቪድ-19 ምክንያት ከተቋረጠ ጀምሮ ሁለት ዋና ዋና ስራዎችን ሲያከናውን ቆይተዋል። አንደኛው የድህረ ምረቃ ትምህርትን በኢንተርኔት በመታገዝ አስቀጥለን ተማሪዎችንም ለማስመረቅ በቅተናል። በተጨማሪ ኮቪድ-19 በመከላከል ሂደት ውስጥ ግንዛቤ ከመፍጠር ጀምሮ የለይቶ ማከሚያ ቦታ ከማዘጋጀት በበሽታው የተጎዱትን በመደገፍ እንዲሁም የኮቪድ-19 ምርመራ ማዕከል በማቋቋም
ኮቪድ የመከላከል ጥረትን ሲደግፍ ቆይቷል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው ተመራቂዎች በትምህርት ቆይታቸው ያገኙትን እውቀት ወደ ተግባር ቀይረው ሀገራቸውንና ህዝባቸውን ማገልገል ይጠበቅባቸዋል ብለዋል። የተለያዩ ችግሮች ውስጥ አልፋችሁ ኮቪድ-19 ያመጣውን ችግር ተቋቁማችሁ ለዛሬው የምረቃ በዓል ስትበቁ ይህ ባች ምናልባትም የተፈተነና ያለፈ ባች ነው ብለን ለመናገር የምንችለው። የፌደራል ስራ ፈጠራ ኮሚሽነርና የዩኒቨርሲቲው ቦርድ ሰብሳቢ አቶ ንጉሱ ጥላሁን የዘንድሮ ተመራቂዎች በሚሰማሩበት የስራ ዘርፍ የኢትዮጵያን አንድነትና ሰላም ከመፈታተኑ ጽንፈኝነትና ዘረኝነት ጸድተው ሀገራቸውን በተሰማሩበት ሙያ በታማኝነት እንዲያገለግሉ መልእክታቸውን አስተላልፈዋል። ኢትዮጵያዊነታችን ከሁሉም ልዩነቶቻችን በላይ የማስተሳሰሪያ ገመድና በህይወታችን ሙሉ አብሮ የሚዘልቅ ማንነታችን ነው። ምክንያቱም አንድ ጊዜ የተወለድንባትን ኢትዮጵያችንን ትተን በሌላ ሀገር ብንኖር እንኳን ሌላ ሀገር መወለድ አንችልምና ኢትዮጵያዊነታችን የማይቀየር የማንነታችን መሰረት ነው። ተመራቂ ተማሪዎችም በተሰማሩበት የሙያ ዘርፍ ሀገራቸውን በታማኝነት ለማገልገልና የኢትዮጵያን አንድነትና ሰላም ለማስጠበቅም የበኩላቸውን እንደሚወጡ ገልጸዋል። የተለያዩ ቴክኖሎጂዎችን በመፍጠር ለራስም የሚሆን ነገር ማዘጋጀትና ሌሎችንም ወደ ስራ የሚያስገባ የተለያዩ ሶፍትዌሮችንና መሳል ነገሮችን ዲቨሎፕ ማድረግ የበኩልን እንወጣለን በእያምናለሁ። ሳይማር ያስተማረኝን ማህበረሰብ በትህትና ወይም በእኩልነት በፍትሃዊነት ለማገልገል ነው እንትን ዛሬም ቃል ይባላል። ቧባይ ከነከ የሰገውጣፍ ኦፍሰ ጉዳ ነማበርባችሳ ብዙ ጣውረድ አልፈን ነው ለዛሬ ምርቃት የበቃ ነው። ለዚህ ትልቅ ትግስትን የሚጠይቅ ነበር። እኛም ችግሮችን ሁሉ በትግስት አልፈን ለዚህ ቀን በቅተናል። በተማርኩት ሙያ ህብረተሰቡንና ሀገሬን ለማገልገል እጥራለሁ። በ1999 ዓመተ ምህረት የመማር ማስተማር ስራውን የጀመረው መደወላቡ ዩኒቨርሲቲ የዘንድሮውን ጨምሮ ከ30,000 በላይ ተማሪዎችን አስመርቋል። እቅዶችን ተግባራዊ ለማድረግ በከተሞች መካከል ቅንጅታዊ አሰራር ሊኖር ይገባል ተባለ። በኢትዮጵያ በቀጣይ ከ20 እስከ 40 ዓመታት ተግባራዊ በሚሆን የእቅድ ጥናት ላይ ውይይት ተደርጓል። ትግስቴሻን ያዘጋጀችውን መታሰቢያ ደረጀ ታቀርበዋለች። ከከተሞች መቆርቆርና መስፋፋት ጋር በተያያዘ እየገጠመ ያለውን የእቅድ ክፍተት ይፈታል ተብሎ ተስፋ የተጣለበት ክልላዊ ስፓሻል ፕላን ላይ ውይይት ተካሂዷል። በውይይቱ ላይም የከተሞችን ፈጣን እድገት ለማስቀጠል ተግባራዊ የሚደረግ እቅድ እንደሚያስፈልግ በከተማ ልማትና ኮንስትራክሽን ሚኒስቴር የፕላንና የመሬት ዘርፍ ሚኒስትር ዴኤታ የሆኑት አቶ ፋንታ ደጀን ተናግረዋል። የሀገራችን ከተሞች ፕላን ሳይኖራቸው ቁጥራቸው በከፍተኛ ደረጃ እየጨመረ ነው። አርሶ አደሩ አገልግሎት አገኝበታለሁ ባለው የመንገድ እና የቀበሌ ማዕከላት አካባቢ በስፋት እየከተመ ይገኛል። የከተሜነት ፍላጎት በከፍተኛ ደረጃ እየጨመረ ነው። ከተሜነት ፍላጎት እየጨመረ የመስፋፋቱ እየጨመረ መጥቷል። በሁሉም አካባቢ ይሄ በስፋት የሚታይ ነው። ስለዚህ ከተሞቻችን ትክክለኛ ራይ ባለው ከተማ ፕላን መምራት ግዴለና። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮም እቅዱ በከተሞች መካከል ቅንጅታዊ አሰራር እንዲኖር ይጠይቃል ብለዋል። እነዚህ ስፓሻል ፕላኖች በቴክኖሎጂ የታገዙ በባለሙያ የተደገፉ ሆነው የምንደርስበትን በጊዜ ቀመር ገድበን እስከዚህ አመት ድረስ እዚህ እንደርሳለን፣ ባጭር በመካከለኛና በረጅም ዘመን ከዚህ እንደርሳለን ብለን አስበን ከተነሳን መድረስ እንችላለን። በዚህ ሂደት ውስጥ የሚያስፈልገን ጠንቅቀን የቅንጅትን ስራ የትብብርን አስፈላጊነት ሁሉም ከተሞች የሚኖሩት የሚፈልጉት ደረጃ መድረስ የሚችሉት መናበብ ሲችሉ ከጎረቤት ከተሞች ከጎረቤት የገጠር ክፍለ ኢኮኖሚ። ክልላዊ ስፓሻል እቅድ ከዚህ በፊት በከተሞች ግንባታ እቅድ ላይ የነበሩ ክፍተቶችን በመሙላት ዘርፈ ብዙ ጠቀሜታ እንደሚኖረውም ከከተማ ልማትና ኮንስትራክሽን ሚኒስቴር ጋር በቅንጅት የሚሰሩት በተባበሩት መንግስታት ሀቢታት ናሽናል ፕሮጀክት ኦፊሰር አቶ ተፈራ ስለሺ ተናግረዋል። የከተማ አንድ ጣቢያ ድረስ የሚኖረው ትስስር በደንብ ታቅዶ ስለማይሰራ አንድ ጣቢያ ላይ የሚኖረው አሉታዊ የሚሆን አዎንታዊ ተጽዕኖ ምን እንደሆነ መለየት የሚቻልበት ግን እዚህ አሁን እናስበውትና ከብሔራዊ እቅድ መካከለኛው የቀጠና እቅድ ከቀጠና እቅድ ደግሞ ከተሞች በዛ በተለያዩ ከተሞች ውስጥ የሚቀመጡት ከተሞች እንዴት አድርገው እርስ በርስ እየተሳሰሩ ገጠሩንም ሳይበድሉ በገጠርና በከተማ መካከል ያለውን ደግሞ የትራንዚሽን ይሄ የመተላለፍ የሚያውን ኮሪዶሮችንም በደንብ ግንዛቤ ውስጥ ከቶ
አንድም ኢኮኖሚ ሁለተኛ ኢንቫይሮንመንት ሶስተኛ ሪሶርስ አራተኛ ሚኖሮ ማህበረሰብ የማህበረሰቡን እሴት ያከናሰ የማህበረሰቡን እሴት ይጨምራል። በክልሎች ስፓሻል ፕላን ላይ በተካሄደው የመጀመሪያ ዙር ውይይት ላይ የአማራ፣ የአፋርና የቤንሻንጉል ጉሙዝ ክልሎች የተሳተፉ ሲሆን በቀጣይ ከሌሎች ክልሎች ጋር ውይይት ይካሄዳል ተብሏል። የሀገሪቱ ኢኮኖሚና ማህበራዊ ፍላጎት እንዲሁም የህዝብ ብዛት መጨመር ምክንያት ከፍተኛ ዋሽሚያ በመኖሩ በተፋሰሶች ላይ ተጽዕኖ እየፈጠረ እንደሚገኝ የውሃ መስኖና ኢነርጂ ሚኒስቴር አስታወቀም። የተፋሰሶች ልማት ባለስልጣን የ2013 ዓ.ም ተመረጥ የግማሽ አመት የቅድ አፈጻጸምን በአዳማ ከተማ እየገመገመ ይገኛል። ለኢዚያ ዘገባ መንግስቱ ገብረይ። የውሃ ሀብት ደህንነትን መጠበቅና ቀጣይነት እንዲኖር ለማስቻል ሁሉም ባለድርሻ አካላት የበኩላቸውን መወጣት አለባቸው ብለዋል የውሃ መስኖና ኢነርጂ ሚኒስትር ዴታ ዶክተር አብርሃም አዱኛ። በተለይ የሀገሪቱ ኢኮኖሚና ማህበራዊ ፍላጎት እንዲሁም የህዝብ ብዛት መጨመርና በተለያዩ አካላት ከፍተኛ የውሃ ሽሚያ በመኖሩ በተፋሰሶች ላይ ተጽዕኖ እየፈጠረ ይገኛል ብለዋል ሚኒስትር ዴታው። አሁን ያለውን ከፍተኛ የውሃ ፍላጎትን በማመጣጠን አቅርቦቱን ከፍ በማድረግ የተቀናጀ የውሃ ሀብት አስተዳደርን ፍትሐዊ በሆነ መልኩ የማድረሱን ስራ ተግባራዊ ማድረግ ይገባል ሲሉም ተናግረዋል። የሀገሪቱ ኢኮኖሚ ማህበራዊና በተለይም የህዝባችን ቁጥር እየጨመረ በመምጣቱ ይሄ በአገሪቱ ያለውን የውሃ ሽሚያ ላይ አሉታዊ የሆነ ተጽዕኖ አሳድሯል። ስለሆነም ያለውን ፍላጎት አቅርቦት ማመጣጠን አስፈላጊ በመሆኑ ሁሉም ባለድርሻ አካላት የውሃ ሀብት አስተዳደር ላይ የራሳቸውን ድርሻ እንዲወጡ ማስቻል ተቋሙ ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ ነው። ባለፈው በጀት ዓመት የወንዝ አመራር ስራን ከሚመለከታቸው አካላት ጋር በተቀናጀ ለማከናወን የተሄደበትን አሰራርና ዘንድሮም በአገር አቀፍ ደረጃ ከጣና የእንቦጭ አረምን ለማስወገድ የተፋሰሶች ባለስልጣን ያከናወነው ውጤታማ ስራ ተጠናክሮ ሊቀጥል ይገባል። የተፋሰሶች ባለስልጣን ዋና ዳይሬክተር ዶክተር አዳነች ያሬድ የውሃ ግኝትና ጥራት እንዲሁም መጠንን ደህንነት በማስጠበቅ ፍትሐዊ ክፍፍል ለማድረግና የተፋሰሶች ቀጣይነት ለማረጋገጥ ባለስልጣኑ ቀዳሚ ትኩረት ሰጥቶ እየሰራ መሆኑን ገልጿል። ከተፋሰስ ልማት አንጻር ያው የውሃውን ግኝት ማሳደግ ስላለብን በጥራትም በግኝትም ማደግ ስላለበት ከዚያ አንጻር የሚሰሩ ስራዎች አሉ። እስካሁን የተሰሩት ምን ይመስላሉ? በዚያ ደግሞ የሚሰሩት ምን ያህል ናቸው ተብሎ በታቀደው መሰረት አሁን ደግሞ በግማሽ አመቱ ይሄ ደርሷል ሚቀረን ምን ያህል ነው የሚሉትን አንዱ የተፋሰስ ልማት ስራ ነው። ሌላኛው የውሃ ደህንነትን ከመጠበቅ አንጻር ሀይቆቻችንን፣ ወንዞቻችንን፣ ረግረጋማ መሬቶቻችንን በኢኮሃይድሮሎጂና በተለያዩ ተፈጥሮን መሰረት ባደረጉ ጽንሰ ሀሳቦች የምንሰራቸው ስራዎች አሉ። በተለይም የገጸ ምድርና የከርሰ ምድር የውሃ አቅም ከማጥናት ባለፈ ድንበር ተሻጋሪ ወንዞችን ለሚመለከቱ ጉዳዮች አስፈላጊውን ትንተና በመስጠት መንግስት ለመከከርና ድርድር ጥቅም ላይ እንዲያውል የሚረዱ ስራዎች በባለስልጣኑ እየተከናወኑ መሆናቸውንም አስረድተዋል። የምክክር የድርድር ሀሳቦችን መረጃዎችን ለሚመለከቱ አካል አጠናቅሮ አናሊሲስ ሰርቶ የመስጠት ስራዎችን እንሰራለን። የሀገራችንን ጥቅም ከማስጠበቅ አንጻር ቀንም ሌሊትም ሳይባል ብዙ ስራዎች በዚሁ ተቋም ይሰራሉና እነዚህንም መሰረት አድርገን ብዙ ተፋሰሶቻችን ድንበር ተሻጋሪ ድንበርና ድንበር ተሻጋሪ ከመሆናቸው አንጻር እነዚህን ስራዎች እንሰራለን። ሌላ ደግሞ ከውሃ ምደባ ፍትሐዊ የሆነ ውሃ ምደባ አንጻር የውሃ ምደባዎችን እንሰራለን። በግማሽ አመቱ ተፋሰሶችን በተለያዩ መጠያ አረሞች ከመከላከል አኳያም አበረታች ስራ እየተከናወነ መሆኑም ተገልጿል። ጣና ሐይቅ ላይ ተንሰራፍቶ የሚገኘው የእንቦጭ አረም ለማስወገድ ባለስልጣኑና ጉዳዩ የሚመለከታቸው አካላትን በቅንጅት በማሳተፍ ከ90% በላይ ለማስወገድ መቻሉም ተናግሯል። በቀጣይም በሌሎች የውሃ አካላት የተንሰራፋውን የእንቦጭ አረም ለማስወገድ ታቅዶ እየተሰራ እንደሚገኝም ዶክተር አዳነች ገልጿል። ዘላቂና ፍትሐዊ የውሃ ሀብት አጠቃቀም በሚገመግመው መድረክ የክልሎችና የተፋሰስ ባለስልጣን አመራሮችና ሰራተኞች ተሳታፊ ሆነዋል። በምስራቅ ባሌ ዞን ለመጀመሪያ ጊዜ በመስኖ የለማ ስንዴ ሰብል እየተሰበሰበ መሆኑን የዞኑ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት አስታወቀም። በ350 ሄክታር መሬት ላይ የለማው ስንዴ ሰብል መንግስት የምርጥ ዘርና ሌሎች ድጋፎችን ማድረጉም ተገልጿል። ሩት ወርቁ ጭማሪ አላት። በምስራቅ ባሌ ዞን የዳዌ ቃቸን ወረዳ አርብቶ አደሮች በመስኖ ለመጀመሪያ ጊዜ ያለሙትን የስንዴ ሰብል እየሰበሰቡ መሆናቸውን የዞኑ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ገልጿል። በዘንድሮ የመኸር እርሻ መንግስት ባመቻቸው የምርጥ ዘር፣ የማዳበሪያና የሞተር ፓምፕ አቅርቦት በመታገዝ ለመጀመሪያ ጊዜ በመስኖ ያለሙትን የስንዴ ሰብል እየሰበሰቡ መሆናቸውን አርሶ አደሮቹ ተናግረዋል። ለፍቲያ ነው ሚሸይሩ ሄክታራ ለማው ሚሸይር አንጀች 2 ሄክታር መሬት ላይ ስንዴ ዘርቻለሁ። መጀመሪያ ስዘራው ምርት የሚሰጥ አልመሰለኝም ነበር። ስንዴ በመስመር ዝሩ ስንባል ያልተለመደ ስለነበር ውስጣችን አልተቀበለም።
ነገር ግን ወደ ስራ ገብተን የተሻለ ምርት ሲሆን ተደንቀናል። ቀማዲ ሄክታር ለማፈጫዘ 2 ሄክታር ስንዴ ዘርቻለሁ። ከዚህ ቀደም በአካባቢያችን እንደ ጤፍ በቆሎ ከመዝራት ውጭ መስኖ ተጠቅመናናውቅም። መሬታችን ቆላማ አካባቢ ቢሆንም በመስኖ እንድና ለማተነገረን በወቅቱ ባናምንበትም በተነገረን መሰረት ዘርዘራን አጥቃቢ ውጤት ላገኘን ደስታ ተሰምቶኛል። ምን ፈጫሴ እንጂሩ ጋቢ ጉደለት ደጋቢ ስንዴ በመስኖ ባለመዝራቴ ቁጭት ተሰምቶኛል። እንደ ጓደኞቼ ዘርቼ በሆን ኖሮ እኔም ጥሩ ምርት ይኖረኝ ነበር። በመስኖ በመዝራት ተጠቃሚ መሆን እንደሚቻል ከጓደኞቼ ስለተማርኩ በቀጣይ እኔም ተጠቃሚ ለመሆን ተዘጋጅቻለሁ። የዳዌ ቃችን ወረዳ አስተዳዳሪ አቶ መሐመድ አህመድ መንግስት ስንዴን በመስኖ በማልማት ያርሶ አደሩን የምግብ ዋስትና ለማረጋገጥ ባስቀመጠው አቅጣጫ መሰረት 350 ሄክታር ማሳ ላይ የለማ ሰብል መሰብሰብ መጀመሩን ገልጸዋል። ከሮራ ጀልሲ ዳኒ ቃማዲ ኦሚሹ እንደሚታወቀው ከውጭ የሚገባውን ስንዴ በአገር ውስጥ ምርት ለመተካት የኦሮሚያ ክልላዊ መንግስት ባስቀመጠው አቅጣጫ መሰረት እንደ ወረዳችን ያለንን አቅም ለይተን ህዝቡን አወያይተን ወደ ስራ ገባን። በአሁን ወቅት 350 ሄክታር መሬት ላይ ስንዴ በመስኖ አልምተን በመሰብሰብ ላይ እንገኛለን። በኦሮሚያ ክልል በ2012 እና 2013 የመኸር እርሻ ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት በተቀመጠው አቅጣጫ መሰረት ከ3000 ሄክታር በላይ መሬት ላይ ስንዴን በመስኖ የማልማት ስራ እየተሰራ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት መረጃ ያመለክታል። በምስራቅ ሐረርጌ ዞን ቡና አብቃይ ወረዳዎች የቡና ጉንደላ ዘመቻ ተጀምሯል። በጣሙ ዓለም አቀፍ ተቀባይነትን ያተረፈው የሐረርጌ ቡና ከቅርብ ዓመታት ወዲህ የምርታማነት ችግር አጋጥሞታል። ዳንኤል አማረ ተጨማሪ ዘገባ አለው። በምስራቅ ሐረርጌ ዞን 14 ወረዳዎች በ132 ቀበሌዎች ውስጥ ከ2500 ሄክታር በላይ ያረጀ የቡና ተክል በመጎንደል ምርትና ምርታማነቱን ለማሳደግ እየሰሩ መሆኑን የዞኑ ግብርና ልማት ቢሮ ምክትል ኃላፊ አቶ ጌታውን ንጋቱ ገልጸው ከቡና ተክል የሚገኘውን ምርት ከማሳደግ ጎን ለጎን የተፋሰስ ስራ እየተከናወነ ነው ብለዋል። በተለይ የቡና ጥራት ላይ በስርዓት በዚህ 2 ዓመት ውስጥ በደንብ ስለተሰራ ለውጥ አለው ማለት ይቻላል። አሁን ጥራቱ ለውጥ አለው ማለት ይቻላል። ለዚህ ጥራት ደግሞ አንደኛው ፋክተር ወይም መንስኤ የሆነው አንደኛ ጉንደላ ነው። ጉንደላ እንደ ዞናችን አሁን 14 የቡና አብቃይ ወረዳዎች አሉን። ከዛ ውስጥ 132 ቀበሌዎች የቡና አብቃይ የሚባሉ አሉ። በዘንድሮ አመት ወደ 2500 ሄክታር ላይ የቡና ጉንደላ እናካሄዳለን ብለን አሁን እንደ ምስራቅ ሐረርጌ በደደር ወረዳ በሶቃ ቀበሌ ላይ የህዝብ ንቅናቄ እየተፈጠረ ነው። በደደር ወረዳ መደጃለላ ሶቃ ነዋሪ ሆኑት አርሶ አደር ዘይኒ አብደላ የቡና ተክላቸው በማርጀቱ ምርታቸው በከፍተኛ ሁኔታ መቀነሱን ገልጸው የቡናው ፍሬ እጅግ በመቀጨጩ የተነሳ ገበያ ላይ ተቀባይነትን እስከማጣት እንደደረሰ ነው የሚናገሩት። ቡኑኩማሊ ፍሪና ካናቲ ጥቂሾለ ከብሽንጋራቱን ጃኒቲ ሚዛን ረቲ ይህን ቡና ከተከልኩት ከ20 ዓመታት በላይ ሆኗል። በመጀመሪያው ዓመታቶች የተሻለ ምርት ሲሰጠኝ ነበር። ከቅርብ ዓመታት ወዲህ ግን የሚያፈራው ቡና ፍሬዎቹ እጅግ ደቃቃ በመሆናቸው ገበያ አውጥቼ ግዢ እስከ ማጣት ደርሻለሁ። ለዚህ የምርታማነት ችግር መፍትሄው ምንድን ነው ብዬ የግብርና ባለሙያዎችን ስጠይቅ ጉንደላን አስተዋወቁኝ። የቡና ተክልን ከዚህ ቀደም ወደ ነበረበት ሽፋኑ እንዲመለስና ምርታማነቱም በዚያው ልክ እንዲያድግ በኦሮሚያ ብሔራዊ ክልላዊ መንግስት ግብርና ልማት ቢሮ የቡናና ሻይ ልማት ዳይሬክተሬት ልዩ ትኩረት ተሰጥቶ እየተሰራ መሆኑ ሆኖ የገለጹት ዳይሬክተሩ አቶ ተስፋዬ አበሰ የቡና ዋጋ መውደቅ አርሶ አደሩን ከቡና ልማት ይልቅ በሌሎች የገበያ ምርቶች ላይ እንዲያተኩር አድርጎት መቆየቱን አስታውሰው አሁን ላይ ያለው የቡና ዋጋ አበረታች በመሆኑ ለተያዘው እቅድ ስኬት የራሱን አስተዋጽኦ ያበረክታል ብለዋል። ያረጀውን በመጎንደል እንደገና እንዲያድሱና ያረጀው የተጎነደለውን ደግሞ እንትኖቹን ሲበቅሉ ከስር በጣም ሰፊ ብዙ የሆኑትን እንዲያሳሱ በማድረግ ምርታማነቱ መጨመር ስለሚቻል ነው። በጣም ያረጁ እጅግ በጣም ያረጁ እድሜያቸው ከመቶ ዓመት በላይ የሆኑ 89 ዓመት ውስጥ የገቡ ቡናዎችን ደግሞ በመንቀል የተሻሻለ የቡና ዝርያዎችን አርሶ አደሩ እንዲተክል ነው። በኦሮሚያ ክልል ካለው አጠቃላይ የቡና ተክል ሽፋን 35% የሚሆነው ቡና ያረጀና በጉንደላ መታደስ ያለበት መሆኑን የክልሉ ቡናና ሻይ ልማት ዳይሬክተር የገለጹ ሲሆን በክልሉም 100,600 ሄክታር ቡና ዘንድሮ እንደሚጎነደል ተናግሯል። በምስራቅ ሐረርጌ ዞን የተለያዩ ወረዳዎችም በ273 ሄክታር ላይ 218,496 የቡና አገር በትናንትናው ዕለት ብቻ ተጎንድሏል። ሀገሪቱ ያላትን ምቃብት ወደሚጨበት ተስፋ መቀየር የቆረጦች ተግባር ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት
በዙሪያችን ኢትዮጵያ ያዘቻቸው እልፍ አላፍት ድሎች አሉ ብለዋል። ያዋሽ ብሔራዊ ፓርክን ከነዚህ አንዱ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በዚህ ወደ ውጭ ዜና እናልፋለን። የአፍሪካ በሽታዎች መከላከያና መቆጣጠሪያ ማዕከል ለአፍሪካ ሀገራት በቂ ኮቪድ-19 ክትባት ለማቅረብ እየሰራ መሆኑን አስታወቀም። ሰባት የአፍሪካ አባል ሀገራት ክትባቶችን ለማዘዝ የቅድመ ዝግጅት ስራዎች መጀመራቸው